بزاري يزور مسكوتو بفهم إذا جابت كأنه يا أوروبا يتجاوزوا شيء زور مسكوت سد ساتلاي كل اللي سلاي يزعل بزيم كلابو تشينك سكاسة يدرجوي جنال وتأم بجوجل يتتبقى قالوا يتسمو تللي جوداو تشالو كمان تحسون يصير قربة يازا مولو كرمتو مالتي تشالل يا صوفيا نمرابات جوداي سين نسانا برا مج أرشام اللي بات عين تولة تال تجوزوا ود ألترافورد يمزارو نجار أرجت أونال ولا تو كلابو تسم نسلاي درسون لا يونايتد جن وتجوزوا بوساتو لاسك أدمو ميمات 10 مليون يورو يونايتد لوساتو لو كفلال كذا تجمعاتي تجوعشون بقى أمينات مسفرم يميشل بيت دلم على بقولوا ليه تكاتت عن كذا هاي مليون يورو كفلال بتجمعاتنا إس كهم 5 مليون يورو ميرس كفيا يتقبل على يونايتد بقول بقى قطر على مانجا يا موروكو بيربودن رجيم رك أتسيقاز بتأم دنك جيزين يا سلفة تجوعشنا صوفيانا مرابط سامي فاينال لما جمع رجزي جمع فيت أمي أفريكا بيربودن قطر لي سيجن عندما نستوصل بلا مانج أو تاريخ صوفيانا مرابط دمو يا بورنو يا جربات أنت نبر بتأم تلك تجوعشنا በጣም በመከላከሉ ረገድ ከዛ በተጨማሪም ኳስ ቦል ሪቴንሽኑን ኳስ በሚያዝ በመቆጣጠር ረገድ ትልቅ አስተዋጽኦ እንደሚኖረው ይጣበቃል ነገር ግን ፕሪሚየር ሊጉን በቶሎ ይላመዳለው የሚለው ትልቁ ጥያቄ ነው ከዩናይትድ ጋር በተያዘ ሰርጂዮ ሬጉሌንን ከቶትናም ስፐር በሰትሁል ማስፈረሙም ተረጋግጧል ኤሪክ ቴናግ ከዴቆች በፊት ጋዜጣ መግለጫ ነበራቸው ይፋ አድርጓል ተጫዋቹ በመጪው አርሰናልን በሚገጥምበት ማንቸስተር ዩናይትድ አርሰናልን በሚገጥምበት ጨዋታ ላይ እንደሚሳለፍ ከኛ ጋር በዛሬው ዕለት ሰርቷል ብለው ማረጋገጫ ሰጥቷል ከዛፍ ጨማሪ ባይንድራይ ተባለ ግብ ጠባቂም ዩናይትድ በ4.3 ሚሊየን ፓውንድ ማስፈረሙ ዛሬ ከተሰሙ ትልልቅ ጉዳዮች መካከል የሚጣቀሱ ናቸው ከተጠናቀቁ ዝውውሮች መካከል ብራይተን በጣም ትልቅ ተስፋ የተጣለበት ወይም ደግሞ በጣም ጥሩ ዝውውር እንዳደረገ የክረምቱ ዝውውር መስኮትን ሰንገልጾ ስናነሳው በጣም ትልቅ ዝውውር ይሆናል ተብሎ የሚጣበቅ ዝውውር ፈጽሟል አንሱ ፋቲን ከባርሰሎና ምንም እንኳን በውሰት ውል ቢያስፈርመው በጣም ትልቅ ተጫዋች ነው የባርሰሎናን በጣም በርካታ ሪካርዶችን ይዞ ወደ ብራይተን ወደ አሜክስ ስቴዲየም መጥቷል በአመቱ በሙሉ በእንግሊዝ ፕሪሚየር ሊግ የሚያሳልፍ ነው የሚሆነው ተጫዋቹ እንግዲህ ከስድስት አመቱ ያለ ነበር ከጊኒቢሳው ወደ ስፔን የመጣው በሴቪያ ከዛ በኋላ 10 አመቱ ሲሆን የባርሴሎናን ዋና ቡድን የታዳጊ ቡድን ተቀላቀለ ወደ ባርሴሎና ዋና ቡድን ከመጣ በኋላ ደግሞ በቻምፒየንስ ሊግ የመጀመሪያ ተሳትፎ በማድረግ በወጣትነት በግብ በማስቆጠር በርካታ ሪከርዶችን ያዘ ተጫዋች ነው አሁን አንሱ ፋቲ በባርሴሎና የነበረው ሉዋ በዚሁ ሊያበቃ የሚችልበት ምድል አለ በሌሎች ክለቦች ልንመለከተው እንችላለን ብራይተንን ተቀላቅሏል ለብራይተን ግን በጣም ትልቅ ዝውውር እንደሆነ እየተነገረ ይገኛል ማንቸስተር ሲቲ ማቲያስ ኒዘን በ53 ሚሊዮን ፓውንድ ማስፈረሙ ተረጋግጧል ኮል ፓርመርን ስንመለከት ደግሞ 42.5 ሚሊዮን ፓውንድ ተከፍሎበት ወደ ቼልሲ ተዘዋውሯል እንደዚህ የኦም ግሮን ታለንቶች የሚባሉ ተጫዋቾች አሉ በጣም ክፍያቸው ትልቅ ነው ምክንያቱም ደግሞ በእንግሊዝ ፕሪሚየር ሊግ የሚያስገድድ ጋለ ተጫዋቾች ወይም ክለቦች የ እንግሊዛውያን ወይም በእንግሊዝ አካዳሚ ውስጥ ያደጉ ተጫዋቾችን የሚያስገድድ አለባቸው ለእንደዚህ አይነት ቁጥር ማሟያም ከዛ በተጨማሪም ያለው ስኪልም በጣም ጥሩ ነው የሚባልበት ኮል ፓልመር ወደ ቼልሲ ተዘዋውሯል በጣም ጥሩ ተጫዋች እንደሆነ ማንሳት ይቻላል ባርሰሎናን ባለፈው የውድድር አመት ያላገለገለው በቶትናም ያሳለፈው ክሎመንት ሎንግሌም ደግሞ ወደዚሁ ወደ ክለቡ መምጣቱም ወደ አስቶን ቪላ መዛወሩ ባለፈው በቶትናም ነበር የተመለከተው ባርሰሎና በውሰት ተጫዋቹን መልቀቁን ተመልክተናል ከቶትናም ተስፋር ጋር በት ያዘ ሃሪኬንን ለቋል ሲጠበቅ የነበረ ጉዳይ አለ አንደኛው ጆንሰንን ከኖቲንግሃም ፎረስት አስፈርሟል 45 ሚሊዮን ፓውንድ ለተጫዋቹ ከፍለ ለክምና ምርመራውን ለማድረግ ተጫዋቹ ወደ ለንደን በረራ ያደረገ ይገኛል ዛው በፎረስት በፕሪሚየር ሊግ ላይ ጥሩ ልምድ ያለው ተጫዋች ነው ቶትናም ስፈር ተጫዋቹ ለማምጣት ባለፉት ሳምንታት ላይ ንግግር ሲያደርግ እንደነበር ይታወቃል በርካታ ዝውውሮች የተሰሙ ይገኛሉ የዴቪ ኮሪጊ ወደ በርንሌ ሊዘዋወር ይችላል ከዛ በተጨማሪ ላንደን ኮሎሞዋኒም ወደ ፒኤስጂ የሚያደርግ ጎዝውር እየተጠበቀ ይገኛል የአድማጮች ጥያቄዎች መካከል አንደኛው የዝውውር ጉዳዮች ማንቸስተር ዩናይትድን ሊቨርፑልን የተመለከቱ ጉዳዮች ሲነሱ ነበር ከማንቸስተር ዩናይትድ ጋር በተያዘ በመራፋ አንድ ያነሳ ነው የሶፊያ ናማራባት የዝውውር ጉዳይ ተጠናቋል ማንቸስተር ዩናይትድን ይቀላቀላል በ10 ሚሊዮን ዩሮ የውሰት ውል ክፍያ 20 ሚሊዮን ዩሮ ደግሞ በቋሚነት ተጫዋቹ ማስፈረም ይችላል ሰርጂዮ ሬጉሌንም የመስመር ተከላካይ ቀድሞ የሪያል ማድሪድ ተጫዋች ወደ ከቶትናም ስፐር ወደ ማንቸስተር ዩናይትድ መምጣቱ ተረጋግጧል ባይንድራ የተባለ ግብ ጠባቂም መፈረሙ ዛሬ ከተሰሙ ዩናይትድ ትልልቅ ዜናዎች መካከል የሚጠቀሱ ናቸው ፉላምን በተመለከተ ከዩናይትድ ተጫዋች ለማስፈረም ጥያቄ ማቅረቡም ተሰምቷል የተጫዋች የማክቶሚናይን ለማስፈረም ፉላሞች ጥያቄ አቅርቧል በተለይ ደግሞ ጆፓሊናን አጥቷል በዚህም ማክቶሚናይን ከማንቸስተር ዩናይትድ ለማስፈረም ጥያቄ ማቅረባቸው በመጨረሻው ሰዓት ላይ እንግዲህ እስከ ኩለሌት 6 ድረስ የአውሮፓ የተጫዋቾች የዝውውር መስኮት ይጣበቃል አዳዲስ ጉዳዮችም ይወጡበታል ተብሎ ይጣበቃል እናነሳዋለን ከባየር ሙኒክ ጋር በተያዘ ጆፓሊናን በ
بتملكته بس 65 مليون يورو تجوعشون ينن بورتغالي تجوعش أصفر مال يا أرسنال لي بسامتو ماتش أرشا ولا فو يسوسني أسامت إنجليز بريمير ليج لي جماسكوت أريتاك علي يا مكين سفرات تجوعش بامستامتات ويل ودا بايرن ميونخ أمرتوال بايرن ميونخ جواب علي نبات أماري للانيوم بورتغالي ولا في الدر زمن كجماش ولا ببايرن أصلفوال جوا كانسيلونم ለማስፈራም ፍላጎት አለው ተብሏል እየተሰሙ ካሉ ጉዳዮች መካከል የሚጠቀስናቸው ቼልሲ በርካታ ተጫዋቾችን እየሸጠ ይገኛል ያን ማትሰን የተባለ አንድ ወጣት ተጫዋች አለው ወደ በርንሊ በውሰት ለመልቀቅ ከበርንሊ ጋር ተስማምቷል ነገር ግን በርንሊ በቋሚነት ተጫዋቹን በ31.5 ሚሊዮን ፓውንድ የማስፈራም ግዴታ አለበት በዚህም የጥያቄ ተጫዋቹ ውድቅ እንዳደረገው ተሰምቷል ነገር ግን በመጨረሻ ሰዓታት ላይ ሊጠናቀቅ የሚችል ዝውውር እንደሆነ እየተነገረ ይገኛል ከሞሐመድ ሳላ ጋር የለቱ ትልቁ ጉዳይ ነው ሞሐመድ ሳላን ለማስፈራም የአሊታርድ ጥያቄ በመጀመሪያው ዙር ላይ እንግዲህ 150 ሚሊዮን ፓውንድ አቅርቦ ነበር ከ100 ሚሊዮን ፓውንድ የጀመረ ጥያቄ ነበር አሁን 200 ሚሊዮን ፓውንድ ላይ ደርሷል እስከ ኩለለይት ድረስ ተጫዋቹ ለማስፈረም ቀናቶች አሉት በተለይ ሊቨርፑል ግን እሱ ለመተካት አማራጭ የለውም 1.5 ሚሊዮን ፓውንድ ሳምታይ ደሞዝ ይከፈላል ተብሎ ይጠበቃል ዝውውሩን ወደ ሳውዲ ፕሮ ሊግ የሚያደርገው ከሆነ ይህ ማለት ደግሞ አሁን በሊቨርፑል ከሚያገኘው ክፍያ ያራት ተጠፍ የተሻለ ክፍያ ነው በሳምታ 1.5 ሚሊዮን ፓውንድ እንደቀረበለት ተሰምቷል ከተጫዋቹ ጋር በተያዘ የተነሱ ያሉ ጉዳዮች ናቸው ሞሐመድ ሳላ ወደ ሳውዲ የሜድ ፍላጎት አለው ነገር ግን ሌሎች ጉዳዮች በአማራጭነት ይነሳሉ ከቶትናም ጋር በተያዘ ከቼልሲ ኮነር ጋላገርን በ40 ሚሊዮን ፓውንድ ለማስፈረም ጥያቄ አቅርቧል ቼልሲ ግን ተጫዋቹን እስከ 45 ሚሊዮን ፓውንድ ድረስ ቶትናም የሚያቀርብ ከሆነ ተጫዋቹን ለመልቀቅ ፍላጎት አለው ተብሏል ካርሰን የለቀቀ ተጫዋች አለ ሮብ ሆልዲንግ ይባላል የእንግሊዛዊ ተከላካይ ወደ ክሪስታል ፓላስ በ4 ሚሊዮን ፓውንድ ዝውውሩን አጠናቀቀል ትሬቨር ቻሎቫን በተመለከተ ደግሞ የተሰሙ ያሉ ጉዳዮች አሉ ከባየር ሙኒክ ጋር ድርድር ሲያደርጉ ነበር ባለፉት ቀናት ላይ በመጨረሻም ትሬቨር ቻሎቫ ዝውሩ ሳይሳካ ቀርቷል በጣም አሳዛኝ ዜና ተብሏል ከብሬንትፎርድ ጋር በተያዘ ኒል ማፖይን የቀድሞ የብራይተን ተጫዋች ባለፈው የድርድር ዘመን ደግሞ በኤቨርተን አሳልፏል በውሰቱል ለማስፈረም ተስማምቷል ኢቫን ቶኒን ከዚህ ከስፖርት የድርድሮች ጋር በተያዘ እስከ ጃንዋሪ መቀጣቱን ተከትሎ አያገኝም በዚህ ምክንያት ተጫዋቹን በሌላ አጥቂ ለመተካት ኒል ማፖይን ለማስፈረም ጥያቄ አቅርቧል ተብሏል ኖቲንግሃም ፎረስት ኢብራሂም ሳንጋራን ማስፈረሙ ተነግሯል 35 ሚሊዮን ፓውንድ የቀረበለትን ጥያቄ ፒኤስቪ ተቀብሏል በዚህ ኢብራሂም ሳንጋራ ወደ ፎረስት መጥቷል የዩሮፓ ሊግ ዛሬ የጣማውጣት ስነ ስርዓት ተከናውኖ ነበር እንግዲህ በጣም ሲጠበቁ የነበሩ ቡድኖች ነበሩ ለምሳሌ ሊቨርፑል ካሮፓ ቻምፒየንስ ሊግ ወርዶ ዩሮፓ ሊጉ ላይ ያለ ቡድን ነው ከሊቨርፑል በተጨማሪም ነብራይተን ዌስት ሃም ዩናይትድ ሌሎችንም ቡድኖች መጥቀስ እንችላለን ያምናው የፍጻሜ ተፋላሚ ሮማ በዚህ በዩሮፓ ሊግ ላይ በየትኛው ምድብ ይደለደላል የሚለው ሲጠበቅ ነበር ሊቨርፑል በምድብ 5 ከላስክ ከዩኒየን የቤልጅየሙ ክለብ ዩኒየን ሴንት ጋሎን እንዲሁም ደግሞ ከቱሉዝ ጋር መደለሉን ተመልክተናል እንግዲህ በዩኒየን ሴንት ጋሎን የሊቨርፑል የዘው የድራማቱ የፈራሚ የነበረው አንደኛው አማካኝ ስፍራ ላይ አሌክሲስ ማካሊስተር ከብራይተን መምጣቱ ይታወቃል የሱ ወንድም ደግሞ በዩኒየን ሴንት ጋሎን እየተጫወተ ይገኛል ለቱ እንግዲህ በተቃራኒው ነው የሚያደርጉት ጨዋታ እየተጠበቃል ያምናው የፍጻሜ ተፋላሚ ሮማ የጆዜ ሮማ ስላቪያ ፕራን ሸሪፍን የሚገጥበት ጨዋታዎች በጣም እየተጠበቃሉ ሸሪፍ በተለይ በቅርብ አመታት በአውሮፓ ቻምፒየንስ ሊግ ላይ ሪያል ማድሪድን ጨምር ማሸነፍ የቻለ ሳንቲያጎ በርናቦ ላይ ማሸነፍ የቻለ ቡድን ነበር አሁን በሁለተኛው በዚህ በአውሮፓ ሊግ ላይ የተጫወተ ይከተላል ከሮማ ጋር አንድ ምድብ ላይ ተደልድሏል በጣም ትልቅ ምድብ አሁን ትራንትና በአውሮፓ ቻምፒየንስ ሊግ ላይ የኒውካስል ዩናይትድ የፒኤስጂ የቦርሺያ ዶርትመንድ ድልድል በጣም ከባድ ድልድል ነው ኤሲ ሚላን ያለበት ሲባል ነበር በአውሮፓ ሊጉ ላይ ደግሞ ብራይተን የሚጠበቅ ነው ለመጀመሪያ ጊዜ በአውሮፓ መድረክ ላይ እንግሊዝን በመወከል ይሳተፋል አያክስ አምስተርዳም ማርሴና ኤኬ አቴንስ የግሪክ ሊግ እንግዲህ በደንብ በጥሩ መልኩ ዶሚኔት ካደረጉ ቡርኖች መካከለ ኤኬ አቴንስ የሚጠቀስ ነው እነዚህ ቡርኖች የሚያደርጉ ፉክክር እየተጠበቃል ሌላኛው ምድብ ላይ ደግሞ ዌስታም የሚገኝበት ምድብም እየተጠበቃል ኦሎምፒያኮስ 47 ጊዜ የግሪክ ሻምፒዮን ነው ፍራይቡርግም በዚሁ ምድብ ላይ እየተጠበቃል ኢትዮጵያ ቡና የአቋም መፈተሻ ጨዋታ በአዳማ ሳይንስና ቴክኖሎጂ ዩኒቨርሲቲ ስቴዲየም ያደረገ ነበር ብለን ነበር በመጀመሪያው ምዕራፍ ላይ ጨዋታው ተጠናቋል ከሃዲያ ሆሳና ጋር ያደረገውን ጨዋታ 3-2 በሆነ ውጤት ማሸነፍ ችሏል ኢትዮጵያ ቡና እንግዲህ በ2016 የውድድር ዘመን
باديس أسلطان باديس ملك بكيلال تبلوي تبكال بركات وطاة جواتوشن يزو بولت شاسرا سدستيو دردر زمن أن ملك توالن جواتو صوص لولت بونو تيش بيتي بيابو ناشنا في نتات أنا قوال بيتي بيا نقد بانك كسامونو جواتوشن سيادر جنبر بسيكافا وددر لاي سيكافا يا أفريكي سيتو چامبيس لي قودر لاي لبكات تسالما لف يمي درق يزونو ما تاري نبرا وددرون بولت اي نتات أنا قوال ودزم ودسيكافا يچ بسيكافا ملي فتس أميو ماشنف ويم ود أفريكا مردكم ود سيتو چامبيس لي قمالف سيشل كارتوال زاري بونو ود أغر بيت سيغي در ساك أبابل تدر قولتال بسپورت ما برو يبلا يمراروش بيتي بيان نقد بانك يا سپورت ما بر يبلا يمراروش أك أبابل أدر قولتال تبيا نقد بانك بمج أرشو جواتا بفتس أميو بكاف چامبيس لي لما ساتف يرغو جواتا بجي كي تي كيوينز مشنفو يتوك ألبم اللي يمت أمس لارات بونو تيت تشنفو اللي لانيو قوديا چنن نانسا أديس ورقون يتملكة قوديا نانسا لنك أدس جورجيس ردات أسلت أنيونو والا فتولة تامتها تسارتو اللهم بتلك درجة ودى أفريكا مدرك لي ودى مساتف كلب سودان لمسرات ودى زامامراتو زاري تسامتو على هالين بمكتل أسلت أينت انديوم دقمو بperformance analysis net لمسرات بألا لي ودى زامرتو ودى سودان أمرتو على ديس ورقو انجري بكت أدس جورجيس والا فتو سدس تامتات أقل قلوال كجواتا تنتانا انديوم دقمو يجواتا ملكتان بمسرات بألا فتو تامتات أصالفو نبري ألا فتو ملت تامتات دقمو ودى مكتل أصلت أينتم يمت أبت نبرت روغيزين يصالفبت نبرا دي سوركو أهون بسودان ليغ لي أن ملكة والن يسودانون كلب على لين بمكتل أصلت أينت يمرال يفلورنت إبنجي مكتل مكتلونو يميساراني ميهونو أصلت أينو بتوابطة كازيبا فيت على لشان دين أصلت أنا شي توك أل بسودان أدي سوركو دقمو بتعام وات آت أصلت أينو بكتاي بإثيوبيا غركو أصلين متو بتلق درجي سرال بلن تاسفان أدرقال لن